የአገራዊ ምክክር ኮሚሽኑ የሶስት ዓመታት ስትራቴጂካዊ እቅድ ክፍተቶች አሉበት ተባለ። የአገራዊ ምክክር ኮሚሽኑ ሐምሌ 23 ቀን 2014 ዓ.ም በቀጣዮቹ ሶስት ዓመታት እገለገልበታለሁ ያለውን ስትራቴጂክ እቅድ ይፋ አድርጓል። በዚህም መርሃ ግብር ላይ የተሳተፉ ባለድርሻ አካላት በእቅዱ ላይ አሉ ያሉትን ክፍተት ዘርዝረዋል። ለተነሱት ክፍተቶችም ኮሚሽኑ ምላሽ ያለውንም ሰጥቷል። በቅዱ ፖለቲካዊ፣ ማህበራዊና ምጣኔ ሀብታዊ ጉዳዮችም ተዳሰውበታል። በረከት አካሉ 11 ኮሚሽነሮች በህዝብ እንደራሴዎች ምክር ቤት ቃለ መሐላ በመፈጸም ወደ ስራ የገባው የምክክር ኮሚሽን አምስተኛ ወሩ ደፍኖ ወደ ስድስተኛ ወር እየተሸጋገረ ይገኛል። በእነዚህ አምስት ወራት ከተለያዩ ባለድርሻ አካላት ጋር ሲወያይም ከርሟል። ከሁለት ሳምንታት በፊት ደግሞ ለስራ ያስፈልገኛል ያለው የ3.2 ቢሊዮን ብር በጀት ጠይቋል። ባሳለፍነው ሳምንት ሐምሌ 23 ቀን 2014 ዓ.ም ለሶስት ዓመት ይሆነኛል ያለውን የስትራቴጂክ እቅድ ይፋ አድርጓል። ለዚህ ስትራቴጂክ እቅድ በሚል የተቋቋመ ባለሙያዎች ቡድኑ የእቅዱን ይዘት አብራርቷል። ሀገራዊ ምክክር አንደኛው በጣም ክሊርሊ ማወቅ ያለብን ምልቲፕል ብዝሃነት ያለበት ነው እና አንዳንዶቹ ብዝሃነቱ በጣም ስፋቱ የተራራቀ ይህን ማወቅ አለብን ማለት ነው። ዳይቨርሲቲው ስፋት ጥልቀት ያለው ዳይቨርሲቲ ያለበት ሀገር። ይህን ስንል በሃይማኖት ልንሄድ እንችላለን፣ በብሔር ልንሄድ እንችላለን፣ በእድሜ ልንሄድ እንችላለን። ይሄ አንዳንድ ሀገሮች የሽማግሌዎች ሀገር ናቸው ይባላል። የእኛም ዳይቨርስ ነው፣ ግን ወጣቶች ይበዙበታል፣ ግን ዳይቨርስ ነው። ባህል ዳይቨርስ የሆነ ባህል አለ። የአስተሳሰብ ዳይቨርሲቲ በጣም አለ፣ ሰፊ ነው። ገዢ የሆኑ የተወሰኑ አስተሳሰቦች ያሉባቸው አገሮች አሉ፣ እንደምታውቁት የበለጸጉት አገሮች። እዚህ ግን አስተሳሰብ በጣም የተራራቀ ግን በደሞ ብዙ ነው። እንግዲህ አንደኛው የምናነሳው ነጥብ ምንድን ነው? እዚህ ላይ የፖለቲካ ልሂቃን የጋራ ሀገራዊ ራዕይና ስትራቴጂ የሌላቸው ነው። ምናልባት ሁሉም አገሪቱ እንድትበለጸግ፣ አገሪቱ እንድታርግ፣ ከድህነት እንድንወጣ የሚል ሊሆን ይችላል። ሀው የሚለው ላይ ግን አንዱ ከሌላው ሊለያይ ይችላል። ሶ ይሄ በጋራ እንትኖች ላይ በተለይ ስትራቴጂው ላይ ልዩነቶች መኖራቸው፣ ዋልታረገጥ የፖለቲካ አመለካከቶች መኖራቸው፣ ይሄ በጣም ምንድነው የተጻረሩ አንዳንዴም የማይገናኙ በጣም ጽንፍ የሆኑ እንትኖች አመለካከቶች መኖራቸው እንደ አንድ ስጋት ይታያል። በሂደቱ ወቅታዊ መረጃ እና ኢንፎርሜሽን ይፈልጋሉ። የደረሰበት ደረጃ ኦልዌይስ ኮሚኒኬሽን ኢንፎርሜሽን ይፈልጋሉ። የፖለቲካ ፓርቲዎች ማለት ውጤታማ የበጀት አጠቃቀም ማነው፣ ወቅታዊ እና በቂ መረጃ፣ ግልጽነትና ተጠያቂነት፣ በሂደቱ ላይ ጣልቃ ገብነት እንዳይኖር ከተለያዩ አካላት ከውስጥም ከውጭም ማለት ነው። የሌሎች ሀገሮችን ልምድ ስናይ ለምሳሌ አንዳንድ ሀገሮች የምክክር ሂደቱ ፌል ከሚያደርግባቸው አንዱ ነጥብ ለምሳሌ የውጭ ድጋፍ የሚሰጡ ፋይናንስ የሚያደርጉ በሂደቱ ውስጥ ጣልቃ ሊገቡ ይችላሉ እና የእነሱ ጣልቃ ገብነት እንዳይኖር ይፈልጋሉ ማለት ነው። ሀገሪቱ አሁን የምትገኝበት የፖለቲካ ሁኔታ፣ የሰላም እጦትና ሌሎች ችግሮች በኮሚሽኑ ላይ ትልቅ እንቅፋት ሊሆኑ ይችላሉ የሚል ግምት እንዳለው ኮሚሽኑ ያምናል። ያው ቅድም በተደረገው ማብራሪያ ላይ አሉ ተብሎ የሚገመቱት ተግዳራቶች ተዘርዝረዋል እና ማለት የምንገኝበት የፖለቲካ የሶሻል ኢኮኖሚክ ሁኔታ በመጠኑ ተግዳሮቶች ናቸው። የህዝብ ብዛት፣ የአስተሳሰብ መከፋፈል፣ መረጃ ላይ ያልተመሰረቱ ሀሳቦች መንሸራሸር፣ ማለት በፌክ ኒውስ ተብሎ በሚነገሩ ሀሰተኛ ትርክቶች ላይ የተመሰረቱ አለመግባባቶች፣ እነዚህ እንግዲህ ችግር ይፈጥሩብናል። ይሄ እነዚህ ችግር ስላሉም ነው ኮሚሽኑ የተቋቋመው። ስለዚህ እነዚህን ተግዳራቶች ይዘን ወደፊት በርትተን መገንባት ነው ያለብን። ከባለሙያዎቹ የስትራቴጂክ እቅድ ማብራሪያ በኋላ ከባለድርሻ አካላት በኩል በእቅዱ ላይ ያሉት ክፍተት አንስተዋል። ያልተረገጠ ፖለቲካው ስር የሰደደ ችግር ያለው የኢትዮጵያ የፖለቲካ ስርዓትና ሂደት ነው እዚህ ድረስ የመጣው። አሁን እንደ ስጋት መቀመጡን እኛ እንደ ጋራ ምክር ቤት በግሌም እንደ ስጋት ሳይሆን ይሄ እሹ ነው፣ ዋና እሹ ነው። ይሄ ጉዳይ ሆኖ ነው ዋርታ ረገጥነቱ መከፋፈልን ፈጥሮ የፖለቲካ ፓርቲዎች ደግሞ የህብረተሰቡ የሀገሪቱ ነጸብራቅ እንደመሆናቸው ከዛ ውስጥ መጥተው ወደፊት የህዝቡን እሹ ይዘው የሚመጡ ስለሆኑ ይሄ
ብሔራዊ መግባባቱ ኮሚሽን ከመፈታው ጉዳይ ውስጥ ዋና ጉዳይ ነው። አጋጣሚ ሆኖ ጽሑፉ ላይ እንደ ስጋት ተቀመጠ እንጂ ይሄ እንደ እሹ ነው መቀመጥ ያለበት በእኛ እምነት። ይሄ እሹ ነው ወደዚህ ያመጣው። ይሄ ዋልታ ረገጥነቱ፣ መለያየቱ፣ መከፋፈሉ ብዙ ነገራችን የተለያየ ጫፍ ኖሮት ነው እዚህ ችግር ውስጥ የገባ ነውና ሀገራዊ የጋራ ምክክሩ ውጤታማ እንዲሆን የኢትዮጵያ ፖለቲካ ፓርቲዎች ከፍተኛ ሚና እንዲጫወቱን ፈልጋለን። የቅዳችንም አካል ይሄን ታሳቢ አድርገን ከቅዱ አንድ ያየሁት ክፍተት ቢኖር ሀገራዊ ምክክር ወደ 3 ሜጀር ምዕራፎች አሉት። የዝግጅት ምዕራፍ፣ የሂደት ምዕራፍ እና የትግበራ ምዕራፍ። በእያንዳንዱ ምዕራፍ ውስጥ የኮሚሽኑ ሚና ምንድነው? በእያንዳንዱ ምዕራፍ ውስጥ የቁልፍ ባለድርሻ አካላት ሚና ምንድነው የሚለው በዝርዝር የቀረበ አይመስለኝም። እሱ ቢካተት የሚል አንድ አስተያየት አለኝ። ዴኮች በዚህ ሂደት ላይ በንቃት ሊሳተፉ ይገባል ነው የተባለው። እያንዳንዱ ኢትዮጵያዊ በዚህ ሂደት ውስጥ እንትን አለው፣ ኃላፊነት አለው። ኮሚሽኑ ነገሮችን ፋሲሊቴት ማመቻቸት ነው። ተሳትፎ ሌላው አቋም የኢትዮጵያ ሕዝብ ነው። ኢትዮጵያ ሕዝብ የሚያግዘው ፕሮሰስ ከሆነ ይሳካል፣ አምናለሁ እንደሚሳካ። ምክንያቱም ሁሉ ሰው ሰላምን ይፈልጋል። እንደዚህ ይመስለኛል። ኮሚሽኑ የተሰጠው ዋና ዓላማ ማታረቅ ሳይሆን ያሉ ክፍተቶችን ማሳየትና ወደ እርቅ የሚወስደውን መንገድ ማመላከት ነው የሚሉት ዋና ኮሚሽነሩ፣ ህዝቡ የተስማማበትን ሀሳብ ለመንግስት ማቅረብና አፈጻጸሙን ኮሚሽኑ እንደሚከታተል ነው የተናገሩት። አጀንዳውን የማምጣት እዚያ ላይ ተወያይቶ የመወሰን መብቱ የህዝባችን ነው። ከዛ በኋላ ምን ስልጣን አላችሁ ተብለን ነው። ከዛ በኋላም ስልጣን አለን፣ አዋጁን ማየት ይቻላል። ከዛ በኋላ የትግበራ ክትትል የሚባል ምዕራፍ አለ። በዛ ሂደት ላይ ህዝቡ በዚህ ነገር ላይ ይህንን ወስኛለሁ ተግባብቻለሁ ያለውን ነገር እንደገና መልሰን ወደ ኢምፕሊመንተሩ ወይም ወደሚተገብረው የማምጣት ስልጣን ተሰጥቶናል። ከዚያስ በኋላ ባይተገብርስ? ለምሳሌ መንግስት ያን ጊዜም እንደገና ወደ ህዝቡ መልሰን አልተገብርም ብለዋል ብለን የመመለስ መብት አለን። እዚያ ድረስ ነው እና የኛ ስልጣን እንግዲህ በዛ በኩል ብንገነዘበው ጥሩ ነው።